ሻሎም ሐዋርያ ዘላለም ነኝ። በዚህ የዩቲዩብ ቻናሌ ላይ አዲስ ከሆኑ ዛሬ ሰብስክራይብ ያድርጉ። ምክንያቱም ከዚህ ቀጥሎ የሚለቀቁ ብዙ የምክርና የእግዚአብሔር የመገለጥ ቃሎች ያገኙታል። አጫጭር ስለሆኑ በህይወቶ ላይ አቅጣጫን የሚሰጥ ነው። ከተጠቀሙ ለሌሎች ሼር በማድረግ አብረውን ይስሩ። ሼር ማድረጉን እንዳይረሱ፣ ላይክ እና ኮሜንት ያድርጉ። የእግዚአብሔር ቃል ለእርሶ እንደጠቀሙት ለሌላውም በማካፈል የእግዚአብሔርን መንግስት ያስፉ። ዛሬ ከኔ ጋር የምንመለከተው ሐሳብ እጃችን ላይ ያለው ገንዘብ በፍጥነት እያለቀ ተቸግረናል። በረከትም በእጃችን መያዝ አልቻልንም። ብዙ ነገር እናገኛለን፣ ነገር ግን ብዙ ነገር ደግሞ ከእጃችን ይወጣል የሚል ሐሳብ ነው። በአንደኛ ደረጃ ስለ ገንዘብ ያለን አመለካከት ትክክለኛ ትርጓሜና ሐሳብ መያዝ አለበት። ገንዘብ የሚባለው ነገር ሁሉ ማለት አይደለም። ገንዘብ ማለት በጣምም ገንዘብ ብዙ ብር ማከማቸት ማለት አይደለም። ብዙ የማይሰሩ ሚሊዮን ብሮች በባንክ አካውንታችን ስላሉን አይደለም። ገንዘብ ማለት የማድረግ የሐሳብህን የማድረግ ብቃት የሚሰጥህ ኃይል ማለት ሐሳብን የማድረግ ብቃት። ለምሳሌ አንድ ሰው መኪና የመግዛት ሐሳብ ሲኖረው ገንዘብ ካለው መኪና ይገዛል። አንድ ሰው ደግሞ ቤት የመግዛት ሐሳብ ካለው ገንዘብ ካለው ቤት ይገዛል። አንድ ሰው ደግሞ አውሮፕላን የመግዛት ሐሳብ ካለው ገንዘብ ካለው አውሮፕላን ይገዛል። አንድ ሰው ደግሞ መኪና የመግዛት ሐሳብ ኖሮት ገንዘብ ከሌለው መኪና አይገዛም። ስለዚህ ገንዘብ ብቃት ነው የሚሰጥ ማለት ነው እንጂ ሐሳብህ ነው ዋናው። መግዛት ፈልገው ወይንም እኔ አሁን አውሮፕላን መግዛት ፈልጋለሁ ብል አውሮፕላን መግዛት አልችልም። አውሮፕላን የሚገዛ ገንዘብ ስለሌለኝ ማለት ነው። ማሰብ እችላለሁ፣ ግን ጊዜው አይደለም ወይንም አቅሜ እዛ ላይ አልደረሰም። የማድረግ ብቃት አላገኘሁም ማለት ነው። ስለዚህ ገንዘብ ማግኘት ማለት ብዙ ብር ማከማቸት እንዲህ ማለት ሳይሆን የምታስበውን የማድረግ ብቃት የሚሰጥ ኃይል ማለት ነው። ስለዚህ ምን ይገባናል? ገንዘብን እንደዚህ እንረዳውና ባከነ ጠፋ የምንለው ከምን ጋር በተያያዘ መልክ ነው? ይሄ ማለት ምን ማለት እንደሆነ ታውቃላችሁ? ሰው በየቀኑ በሚሆነው የምግብ ስርዓት ውስጥ እንሄድ። አንድ ሰው ለምሳሌ ደሞዙ 5000 ብር ሆኖ 2000 ብር ለአስቤዛ ይዞ 2000 ብር ለአስቤዛ ይዞ የአስቤዛ ዋጋው 2000 ብር ሆኖ በየጊዜው ሆቴል የሚበላ ከሆነ ምሳውን 2000 ብሩ መቼ የሚያልቅ ይመስላችኋል? ሆቴል ከሆነ የሚበላው ማለት ነው። 2000 ብሩ እርግጠኛ ሆኜ የምነግራችሁ በ15ኛው ቀን ያልቃል። ምክንያቱም ምሳውን እና ራቱን ሆቴል ከበላ ቁርሱን እንኳን ቤቱ በልቶ ቢወጣ ይሄ ሰውዬ ያለምንም ጥርጥር 2000 ብሩን በ10 ቀን በ15 ቀን ውስጥ ይጨርሷል። በመብላት ፐርሰናሊ 100 ብር እያወጣ 200 ብር እያወጣ እንደው ቀምራችሁ ብትሰሩት በቀን 300 ብር ቢያወጣ እንኳን 300 ብር ካወጣ በቀን በ15ኛው ቀን ብሩ ያልቃል ማለት ነው። ይሄ ሰውዬ ለወር አልበቃኝም ብሎ ሊማረር ይችላል። ስለዚህ አሁን ገንዘቤ ባከነ፣ ገንዘቤ ወጣ ብሎ ሲያስብ ገንዘቡ አይደለም የወጣው፣ አጠቃቀሙ ነው። አጠቃቀሙ ትክክል ስላ በ2000 ብር አስቤዛ ገዝቶ በ2000 ብር ነገሮችን አድርጎ መብላት ይችላል። አዎ ጊዜው አሁን ያለበት ገቢው ከፍ ብሎ 10000 ብር ለአስቤዛ ሲመድብ 10000 ብር የመደበ ጊዜ በሳምንት 3 ቀን ውጪ በሳምንት 3 ቀን ቤቱ እየበላ መቀጠል ይችላል። 100000 ብር ለአስቤዛ ሲመድብ ወሩን ሙሉ ሆቴል የመረጠውን እየበላ መኖር ይችላል። 1000000 ብር ለአስቤዛ መድብ ያለው ብሎ እዛ አቅም ላይ ከደረሰ ጓደኞቹን ሁሉ እየጋበዘ 5-star ሆቴል እየዞረ መብላት ይችላል። ለምን? አቅሙ አለዋ። ስለዚህ አሁን አባከና አይደለም፣ ከአቅሙ ጋር አብሮ ነው የሚሄደው። አንዳንድ ሰዎች ለምን ይህን ያህል ብር ወጪ ይሆናል፣ ለምን እንደዚህ ይሆናል፣ ወይንም ደግሞ ለምን ድሮም ፓስቲ በልተነው ቁርስን የምትበላው አሁንም ፓስቲ ለምን አትበላም ይላል። ድሮ ደንድር ሻይ ቤት ነው ምሳህን እርድ የበዛበት መኮረኒ የምትበላው፣ አሁንም እዛው ደንድር ሻይ ቤት ማናጀርም ሆነ ብላ ይልሃል። እንደሱ አይደለም።
ሁሉ ጊዜ የገንዘብ አጠፋፍ ስርዓት ከአቅም ጋር የተማጠነ ነው መሆን ያለበት። ያላቅም መንጠራራት ይወጥራል ትበጠሳለ ማለት ነው። ደግሞም ከአቅም በታች መውረድ ስስታምና ገንዘብ ለዓላማ መፈጸሚያ መሆኑ ቀርቶ ገንዘብ በላይክ ላይ ይነግስባል። ገንዘብ በደረስክበት ስታንዳርድ ሐሳብህንና ስታንዳርድህን የማስፈጸሚያ ኃይል ነው። ሌላ ነገር አይደለም ገንዘብ። ስለዚህ የማስፈጸሚያ ኃይል ነው። ለምሳሌ አንዳንድ ጊዜ በጣም ሚሊየነር ሆነን ማለት ነው በመንግስት ትራንስፖርት በባስ ተጋፍተን ምን ሄድ ከሆነ ትክክል አይደለም፣ አግባብነት የለውም። በታክሲም ጠብቀን ታክሲ ተጋፍተን አግባብነት የለውም። በባስ ሄድንበት ጊዜ አለ ገቢያችን የባስ ስለሚያክል ተወጥረን በኮንትራት ታክሲ ብንሄድ ነገ በእግር ትሄዳለህ እንጂ የባሱንም አታገኘው። ስለዚህ በጊዜ በአቅም ማድረግ ያለብህን በጥበብ በማድረግ ገንዘብን ሴቭ ማድረግ ይችላል። ሁሉ ጊዜ ከአቅም ጋር ተመጣጣኝ የሆኑ የኑሮ ሐሳቦች የምትገብር ከሆነ አሁንም ገንዘብን በአግባብ ማስተዳደር ትችላለህ። የገንዘብ መጠን እንዲያድግልህ ስትራቴጂ አውጥተህ የምትኖር ሰው መሆን አለብህ። ሁሉ ጊዜ በነበርክበት ሳይሆን ማደግ ግዴታ ስለሆነ፣ ነገር ግን አጠፋፍህ ትክክለኛ ትርጉም የሚኖረው አሁን ባለሁበት ስርዓት አሁን ያለኝ አቅም የሚጠይቀው ዋጋ መክፈል አለብኝ ማለት ነው። ይሄ ግዴታ ስለሆነ ነው። የአስር ሺህ ብር ደሞዝተኛ የሆነ ሰው የስምንት ሺህ ብር ጫማ አድርጌ እሄዳለሁ ካለ በሁለት ሺህ ብሩ ኑሮ መምራቱን እርግጠኛ መሆን አለበት። ስለዚህ የሚያስፈልገው ጫማ የስምንት መቶ ብር መሆን ያለ የሚለብሳቸው ልብሶች በዛው ልክ የወረዱ ነው መሆን ያለባቸው። ሌሎች ሲያረጉ አይተህ አባከንክ የምትባለው አቅምህና ሐሳብ ሳይመጣጠን ሲቀር ነው። ያለህበት ቦታና የምትጠቀመው ነገር በሌላ ጥበብና ስራ ልትጠቀም ሲገባ፣ አንተ ግን በሚያባክን ወይንም ኃይልህን ሙሉ አሟጦ በሚወስድ ነገር ላይ ሲስተምን የምታረግ ከሆነ ፌል ታረጋለህ። ብዙ ዓላማ ካለህ ብዙ አቅም እንዲኖርህ ራስህን አደራጅ። የምታደርገው ነገር ሁል ጊዜ ከሚመጣው በህይወትህ ላይ ከደረስክበት ስፍራና ቦታ ጋር ተመጣጣኝ መሆኑን እርግጠኛ ሁን። ያንን እርግጠኛ ከሆንክ የሚቀጥለው አቅም የሚቀጥለውን ሐሳብህን መፈጸም ያስችልሃል። ሁል ጊዜ ማደግ ያለብህ በብር ሳይሆን አቅም በማዳበር ላይ ነው፣ ሪሶርስ በመፍጠር ላይ ነው። የገቢ ምንጮችን ኪስ ላይ አይደለም አቅም ያለው፣ ምንጮች ላይ ነው አቅም ያለው። ምንጮችን በከፈትክ ቁጥር ገቢዎች ይጨምራሉ። ገቢዎች በጨመሩ ቁጥር ወጪዎችም ይጨምራሉ። ነገር ግን የማድረግ ብቃት ስላለ በፍጹም ፌል አታረግም፣ አታባክንም፣ ከአቅም በላይም አትለጠጥም። ገንዘባችሁ የሚባክነው ሐሳባችሁና ድርጊታችሁ አቅማችሁ ተመጣጣኝ ያልሆነ የህይወት ስርዓት የምትከተሉ ከሆነ ነው። ስለዚህ ሁል ጊዜ አቅሜን ከድርጊቴ ጋር ተመጣጣኝ አድርጌ እተገብረዋል። ይሄ ሴቭ የሆነ የፋይናንስ ሲስተም እንድትከተሉ ያደርጋችኋል።